ግሽበት በእውቀቱ ስዩም አዲስ አበባ እየሰፋች ነው። ከጥቂት ዓመታት በኋላ በአዲስ አበባ አስተዳደር ባንኮበር ክፍለ ከተማ ነዋሪ የሆኑት አቶ በእውቀቱ የሚል ነገር መስማታችን አይቀርም። አያት ወደሚባለው ሰፈር ብቅ ካሉ የፈረስ ጋሪ፣ ባጃጅ እና ዘመናዊ መኪና ትከሻ ለትከሻ እየተጋፉ ሲያልፉ ያሉ በአንድ ከተማ ውስጥ ሶስት ክፍለ ዘመኖች ጎን ለጎን ይራመዳሉ። ሀብታሞች በሀብት ላይ ሀብት ጭነዋል። ድሆች የባሰ ድሃ ሆነዋል። የዛሬ 3 ዓመት የአንድ ሆቴል ባለቤት የነበረው ሰውዬ ዛሬ 3 ቅርንጫፎች ከፍቷል። የዛሬ 3 ዓመት መጽሐፍ የሚያዞረው ልጅ ዛሬ መጽሐፍ አዛውሪ ነው። ከትላንት ወዲያ በከተማው ዘናጭ ከተባሉ ሬስቶራንቶች አንዱ ጎራ አልኩ። አዲስ ዩኒፎርም የተሰፋለት ዘበኛ ከሸራ ጫማዬ እስከ ጋሜ ድረስ ገምግሞኝ ሲያበቃ ወዴት ነው አለኝ። ወደ ምሳ። ዘቡሌው ያለምንም እፍረት እንዲህ ሲል ጠየቀኝ፣ መኪናስ? ትላንት ከዱባይ ተጭኗል። አየሩ ጥሩ ከሆነ ነገ ጅቡቲ ይደርሳል። ገባሁ። ምግብ ቤቱ ጠረጴዛ ላይ እንደ ሪፖርተር ጋዜጣ ዳጎስ ያለ ገጽ ያለው ሜኑ ተከምሯል። ይህንን ሲገልጥ ማን ይውላል? አስተናጋጅ፣ አቤት። ግማሽ ሽሮ ግማሽ ቲማቲም ከስንቅ ቃሪያ ጋር ስንት ሺህ ብር ነው? በማግስቱ ከአስፓልት ዳር ያለች በቆርቆሮ የተከበበች መናኛ ምግብ ቤት ሄድኩ። ድንች ጥብስ በሚጥሚጣ ተበላ። የጀበና ቡናም ደርሶናል። ጥቂት ሰዎች በሰማያዊ ፕላስቲክ በርጩማ ላይ ተደርድረዋል። ከአጠገቤ የተቀመጠ ሰውዬ በወሬ ጠመደኝ። ንግግሩ ሳይሆን በካቲካ ላይ የተመረዘ ትንፋሹ እጅን ባፌ አስጫነኝ። ስራህ ምንድን ነው አለኝ። ጸሐፊ ነኝ። የመዝገብ ቤት ነው? ገላመጥኩት። ስንት ልጆች አሉ ሲል ጠየቀኝ። አልወለድኩ። ያልወለድክበት ምክንያት ምንድን ነው? ከግብረ ስጋ ግንኙነት ታቅቤ ስለምለው ነው። ቡና ጠጣ። አሁን ጠጣ። ግዴለህም ጠጣ። አልጠጣም። የይርጋ ጨፌ ቡና ነው። ለምን የይርጋ ዱባ ላይ ሆኖ አልጠጣም ካልኩ አልጠጣም ነው። በመልሳችን መካከል ተንቀሳቃሽ ነጋዴ ጣልቃ ገቡ። ነጭ ሽንኩርት፣ ነጭ ሽንኩርት። ሸንኩር ያስፈልጋል ፍሬንድ። ጭራሽ የሆነ ሰውዬማ ደርዘን ከዘራ ይዞ ቀረበልኝ። በዚህ ዘመን ከዘራ ገዝቼ ምን አድርገዋለሁ? ጀለስ ጨዋታው በስናይፐርና በዲሽቃ ነው አልኩት። እንድፋን ለመለስ ሳይሆን እንድመረኮዝበት ብዬ እንደሆነ ሲነግረኝ ስለ ኢኮኖሚ ግሽበት ማሰብ አቁሜ ስለ እድሜ ግሽበት ማሰብ ጀመርኩ።